የምታደምጡ ታሪያ ሳዲስ ነው። ኢትዮጵያዊ ነው፣ ኑሮ በአሜሪካ ነው። ከሞተ ከአንድ አመት በኋላ ትላንት መቀበሩ አነጋገረ ነው የሚለን የታሪያ ሳዲስ ተባባሪ ነው ሰለሞን ከለንደን። ትንሽ ለየት ያለ ወሬ ነው፣ ግራ ያጋባል። እንዲያብራራልኝ ደወል አድርጌለታለሁ። እንደምን አመሸ ሰለሞን? ቴፍሻ ሰላም አመሻችሁ፣ እንዴት ናችሁ? አለን ይመስገን አምላክ። ትንሽ ለየት ያለ ነገር ነው የምሰማው። አቶ ሸቱ ንጋቱ ህይወቱ ማለፉ ሳይታወቅ ከአንድ አመት በኋላ ሐሙስ የካቲት 14 ለንደን ከተማ ስርዓተ ቀብሩ እንደተከናወነ ከአንድ አመት በኋላ እንዴት ሊሆን ይችላል? አልገባኝም ሰለሞን። አዎ ሴፍሻ፣ መቅድሚያ መጀመሪያ ይህንን ሰምታችሁም ስለደውላችሁንም እጅግ አድርገን እናመሰግናለን። ያው ፈላጊያችን እናንተ ናችሁ መቼም። በጣም አሳሳቢ ነው። አሁንም እኛም እያነጋገረን ያለው ከአንድ አመት በኋላ ነው እንግዲህ የወንድማችን ግባተ መሬቱ ከትላንት ወዲያ የተፈጸመው። እኛንም ግራ አጋብቶናል። እንዴት አንድ አመት ህይወቱ ማለፉ እንዴት እንደሆነ ምንም ሳላቅ ነው እንግዲህ እንደዚህ የሆነው። በጣም አስቸጋሪ ነው ያለንበት ሁኔታ። ሴሚሻ ቆይ፣ ጠያቂ አቶ ነው በምን ምክንያት ነው አንድ አመት ሙሉስ የት ተቀመጠ አስከሬኑ? ምንድን ነው የሆነው? ያው ሰውየው ማለትም ወንድማችን አቶ ሸቱ ህይወቱ ያለፈው ቤት ውስጥ ነው። ቤቱ ያው ታሞ እንደሞተ ነው የደረሰን። ከዚህ በፊት ያው የሚቀርቡት ወዳጆቹ ግን ያመው እንደነበረ ነግረውናል። ያው ምንድነው መራራቁ ምናምኑም ትንሽ ሳይድ ኢፌክት አለው። በጣም የሚቀርብ ሰው ካላየ ምን ካላየ በጣም አስቸጋሪ ነው። ይቅርታ አድርግልኝና መጀመሪያ ይሄ ነገር እንዳለፈ ህይወቱ እንዳለፈ አካባቢ ይመስለኛል የዛሬ 9 ወር አካባቢ ከሀገር ቤት አንድን የሚቀርቡ ወዳጆቼ አድራሻውን ሰጥተውኝ የባካ አፈላግልን ብለውኝ ነበር እና እኔ የቻልኩትን ያህል ሞክሬ ያው ላገኙ አልቻሉ አድራሻውንም ሰጥተውኝ ማለት ነው። ግን ከዛ በኋላ ነው ከትላንት ወዲያ መሞቱ ሊቀበር ነው ብለው ሰዎች አስተባብሩ ሊቀበር ሲል ሰምቼ ነው ድጋሚ ቤተሰቦች ጋር ደውዬ እንደዚህ ሆነዋል ብዬ ስላቸው፣ አዎ አይ ሰምተናል፣ ማጓጓዣውንም ወደዚህ ማምጫውንም በጣም ኤክስፔንሲቭ ስለሆነብን ግባተ መሬቱ እዛው እንዲቀበር ተነጋግረናል የሚል ነገር። አሁን ምንድን ነው መራራቃችን፣ አለመገናኘታችን፣ ሰውም የራሱን ህይወት ስለሚኖር ማን ይኑር ማን ይሙት ማን በህይወት አታውቀውም። በጣም ከባድ ነው እና መንግስት አስቀምጦት ነው አሁንም በፓርቲው በሚያገለግልበት ፓርቲ አባል ስለነበረ የእነሱ ተወካዮች ኃላፊነቱን ወስዳ ከባንክ ያስቀመጠውን ብር አውጥታ እንዲቀበር ያስደረገችው እሷ ናት እና በጣም ትልቅ ነገር ነው ያደረገችው። ቤተሰብ የለውም ነበር አቶ ሸቱ? አዎ ተጠሪ የለውም ነበር እዚህ ሀገር ላይ ማለት ነው። ጓደኛ ምንም? ያው ምንድነው አንድ ጓደኛው ነበር እሱንም ጠፍቶበት ነበር። ከዛ በኋላ ምንም ነገር ሊያገኙ አልችልም። ምክንያቱም እዚህ ሀገር አሁን አንዴ ከጠፋ ወይ ሀገር ቤት ሄደ ሊሆን ይችላል፣ ወይ ለሀገር ሄደ ሊሆን ይችላል፣ ወይ ለስራ ሌላ ቦታ ሄደ ሊሆን ይችላል። የዚህ አይነት ነገር አለ። ከዛ ባለፈ ደግሞ የእኛ ኮሚኒቲ ጠንካራ አይደለም። ያ ነው በቃ ኮሚኒቲያችን ጠንካራ ስላልሆነ ይሄ ነገር በጣም እየጎዳን ያደረው። አሁን በጣም የሚገርም ነገር ባለፉት 57 ቀን ውስጥ 7 ተሞቶብናል። ሰባት ሰው እንግሊዝ ውስጥ? አዎ 7 ሰው በ57 ቀን ውስጥ 2 ወር አልሞላውም ማለት ነው። ከነዚህ ውስጥ ደግሞ ወደ 3ቱ በቤታቸው ሞቶ ተገኝተው ነው፣ 2ቱ ራሳቸውን አጥፍተው ነው፣ አንዷ በፖሊስ መኪና ተገኝታ ነው፣ አንዷ ደግሞ በህመም ነው የሞተችው። ደባስ ይብሻ እና በጣም ከባድ ነው ያለበት። የወንድማችን ነገር ግን በጣም አሳሳቢ ነው ያለው እና አንድ አመት እንትን ማለት በጣም ከባድ ነው። እንዲያውም ለዚህም እንዲያውም ቤተክርስቲያኗ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰምታ ዝም ብሎ ሊቀበር ሲል እንዴ እኛማ ስርዓት አለን፣ ይህ ሰው ሳይፈታ ጸሎት ሳይደረግለት አይቀበርም ብለው የዚህ ሀገር ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ ይህንን ኃላፊነት ወስደው እዛው በቆሙበት ጥሩ በማድረግ በክብር ፍትሐት ተደርጎለት ነው እንዲቀበር ያደረጉት እና ይህም ቀላል ነገር አይደለም እና እንሰባሰብ ነው ቴፍሻ እኛ እያለት ያለት እንግዲህ። አዎ አንድነት ኃይል ነው። መቼም ስደት ላይ የኑሮው ነገር በጣም ይበታትናል፣ ግልጽ ነው። ኑሮን ለማሸነፍ ብዙ ትግል አለ። ግን እንደ ኮሚኒቲ ከሌሎቹ በማየት ይሄ የሚያለያየንን ነገር ሳይሆን አንድ የሚያደርገንን የመተጋገዝ ነገር፣ ፍቅር በጣም አስፈላጊ ነው። አለበለዛ ከዚህ እዛ ድረስ ኑሮ ለማሸነፍ አንድ ሰው ሄዶ አንድ ዓመት ሙሉ ሞቶ አለመቀበር ማለት ይሄ አንደኛ ለቤተሰብም ያለውን ነገር ይኸው፣ ሁለተኛ እንደው ወደ ውስጥ ብትመለከት ነግበኔም ነው። ነግበኔ ነው ስልህ አሁን እዛ አካባቢ ስደቱ ላይ ያለው ኮሚኒቲ ሊያስብበት ይገባል። ዛሬ መተባበርና ህብረት ከሌለ ነገ በእያንዳንዱ ህይወት ውስጥ እንዲህ ነገር ላያጋጥም እንደሚችል ምንም ማረጋገጫ የለም። በጣም ትክክል ሰፊዬ፣ ልክ ነህ። በቃ ይሄ ነው አሁን እኔ የምናገረው አንተ ተናገረው፣ ምንም ነገር አልጨምርበትም በዚህ ነገር።
ብቻቱ ምን ብለን ወረድኛ ደክሞላል አንተ የተናገርከው ግን ምናልባት ህዝቡ ከሰማልን ያንን ያንተን አሳብ ይወስዱልን በጣም ደስ ይለናል። አንድ ሁኑ፣ ተባበሩ፣ ኮሚኒቲው ይጠናከር፣ እርስ በርስ መጠያየቅ፣ በሐዘንም በደስታ አንድ መሆን ይሄ በጣም ወሳኝ ነው። አሁን ቻይናዎቹን፣ ህንዶቹን፣ በስደት ላይ ያሉትን ኮሪያዎችን ሁሉንም ማየት ያስፈልጋል። ከአፍሪካ እንኳን ሶማሊያ፣ ናይጄሪያ ያላቸው ህብረትና አንድነት እና እኛ ግን አብሮ መብላቱ ላይ ሳይሆን መባላቱ ላይ እያተኮርን ነውና የዚህ ደግሞ ማሳያ አንድ አመት ሙሉ ያልተቀበረ ሬሳ ይዞ አንድ ኮሚኒቲ ሳያቅ ይሄ መሞቱን ወንድሙን ወይም ደግሞ ወገኑን ሳይጠይቅ ከአንድ አመት በኋላ መቀበር ማለት እውነቱን ለመናገር በጣም እጅግ አሳዛኝም ነው። በጣም ከባድ ነው። እዚህ ያለን አሁን ቢያንስ ከ80 ሺህ በላይ አለ እንግላንድ ውስጥ ማለት ነው። ከ80 ሺህ በላይ በዚህ አጋጣሚ አንድ መልእክት ላስተላል ሰይፍሻ ትችላለ ሰለሞን? አዎ። ምንድን ነው ይህንን ከሆነ ጊዜ ጀምሮ ያው እኔ በግሌ ማለት ነው ያደረግኩት ነገር አሁን የሀገር እድር የሚል ነገር ችን የሀገር እድር በእድር መልኩ የመቋቋም ነገር አስብ ያለው እና ያንን ኦልሬዲ በሶሻል ሚዲያ ያለም ለቀ ነው ብዙ ሰዎች አስተያየቱን ሀሳቡን ተቀብለውት ወደውት ወደዛ በዛ በኩል ብንሰባሰብ የሚል ሀሳብ አምተን ነበር እና በየትኛውም አካባቢ በዚህ በሀገር እድር ላይ ተሳትፈን ከማንኛውም ነገር ነፃ የሆነ በሀዘን ብቻ የት ገባ እገሌ የተደረሰ የሚለውን ተረዳርተን እንደ ኮሚኒቲ ጠንካራ ሀሳብ ጠንካራ ማህበረሰብ ለመፍጠር የታሰበ ነው እና ምናልባት በዚህ ይህንን የሀገር እድር አላማ ወስደን ብንሰባሰብ ብንጠያየቅ እና ብንረዳዳ የሚለውን ነገር አስበናል እና እባካችሁ ተቀላቀሉ ለማለት ነበር። ይህን ምታስተላለፍ ሰለሞን፣ እንግዲህ ከእንግሊዝ ለንደን ከአንድ አመት በላይ ስላልተቀበረው ኢትዮጵያዊ ወገናችን የሰጠንን መረጃ ከልብ እናመሰግናለን። ከተመሳሳይ ወሬ ይሰውረን ብለናል። ወደፊት ስንደዋወል ህብረቱ ጠንክሮ እንደምንገናኝ ተስፋ እናደርጋለን። መልካም ምሽት ሶል። አመሰግናለሁ ዘፍዬ። መልካም ምሽት። አመሰግናለሁ።